የወላይታ ብሔረሰብ ታሪክ ባህልና ቋንቋ ይበልጥ እንዲተዋወቅና አገልግሎት ላይ እንዲውል ለማስቻል በዘንድሮ የጊፋታ በዓል ዋዜማ ላይ በቀረቡ የተለያዩ ጥናታዊ ጽሑፎች ላይ ሰፊ ውይይት ተደርጓል። ብሔረሰቡ ያሉትን በርካታ ቱባ ባህላዊ እሴቶች ሳይበረዙ ለትውልድ ማስተላለፍና ለማህበረሰብና ሀገረ መንግስት ግንባታ ያለው ሚና አጉልቶ ማሳየት ትልቅ ስራ የሚጠይቅ መሆኑንም በቀረበው ጥናታዊ ጽሑፍ ላይ ተመላክቷል። የጥናታዊ ጽሑፉን ካዘጋጁት መካከል በወላይታ ሶዶ ዩኒቨርሲቲ የታሪክና ቅርስ አስተዳደር ትምህርት ክፍል መምህርና ተመራማሪ ዶክተር ሀበሻ ሸርኮ እንደሚሉት የወላይታ ብሔረሰብ ዘመን መለወጫ በዓል ያለውን የሰላም እሴትን በመጠቀም የህዝቦችን አብሮነትና አንድነትን ማጠናከር የሚያስችል ነው ብለዋል። ግፋታ ቀድሞኑ በእሴቶች ውስጥ ላይ የሚሰብከው ፍቅርን ነው፣ አንድነትን ነው፣ መተሳሰብን ነው የሚሰብከው። እነኚህ ግፋታ በርካታ እሴቶች ከ45 በላይ እሴቶች መካከል ግንባር ቀደም የሚይዙ ናቸው። ስለዚህ በሀገረ መንግስት ግንባታም ይሁን በብሔረ መንግስት ግንባታ ላይ የግፋታ እሴቶችን በመጠቀም እንደ ሀገር እንደ ፖሊሲ በሀገሪቱ ባሉ በሰላም እሴቶችን ለመገንባት ካለው ፋይዳ አንጻር ላይ በውስጡ ያሉ የግፋታ እሴቶችን አጉልተን በመውጣት በተለይም ለሀገር ግንባታ ልንጠቀም እንችላለን። ግፋታ በውስጡ ከያዘው በርካታ እሴቶች መካከል የሰላም እሴት ዋነኛው ነው የሚሉት ተመራማሪው በግፋታ ዋዜማ ማንም ይቅር ሳይባባልና ሳይታረቅ ዘመንን አይሻገርም ብለዋል። ግፋታ እንግዲህ በርካታ እሴቶች አሉ። ከነዚህ እሴቶች መካከል አንደኛውና ዋነኛው እንደ ሀገር እንደ ህዝብ ይጠቅማል ብለን ከምናስባቸው ጉዳዮች መካከል ዋናው ሰላምን ከመገንባት አኳያ ያለው ፋይዳ ትልቅ ነው የሚለውን በጽሑፉ ላይ አይተናል። ይሄ በሚልበት ጊዜ ግፋታ በውስጡ ከያዛቸው በርካታ እሴቶች መካከል አንደኛው የሚሰብከው ግፋታ በዓል ከመድረሱ በፊት መጀመሪያ የሚደረገው እርቅ ስነ ስርዓትን ነው። እርቅ የሚባለው ለምሳሌ ግለሰብ ከግለሰብ ጋር ሊጣላ ይችላል፣ ቡድን ከቡድኑ ጋር ሊጣላ ይችላል፣ በመንግስትና በህዝብ መካከል ቅሬታ ሊኖር ይችላል። እነኚህ ሊሆን ከጎረቤት አካባቢ ጋር ጎረቤት አካባቢ ላይ ቅሬታ ሊኖር ይችላል። እነኚህ ቅሬታዎቹ የሚፈቱበት በየትኛው ምክንያት በየትኛው ስለት ግፋታ ከደረሰ በኋላ እነኚህ ቅሬታዎቹ ሳይፈቱ ግፋታ አይከበርም። በሀገራችን የሚገኙ በርካታ ብሔር ብሔረሰቦች ተመሳሳይ የሆነ የሰላም እሴት ባለቤት መሆናቸውን የሚያስታውሱት ዶክተር አበሻ ቀደምት አባቶቻችን ያቆዩልንን ይህንን እሴት መጠበቅ ደግሞ የዚህ ትውልድ ኃላፊነት መሆን እንዳለበትም ነው የሚያሳስቡት። አባቶቻችን እነኚህን በመጠቀም የሀገር ግዛትና ሉዓላዊነትም አስጠብቆ ቆይቷል። ይሁን እንጂ ግን ከቅርብ ዓመታት ወዲህ በርካታ የሀሳብ ልዩነቶቹ ጠረጴዛ ዙሪያ ላይ መዋየት ተዋይተን መፍታት እየቻለን ግን በርካታ ወገኖቻችን ወንድሞቻችን የተለያየ አማራጮችን የኃይል አማራጭ የጉልበት አማራጮችን የተጠቀሙ ናቸው። ስለዚህ ይህን እነኚህ እኛ ከኋላ እኔ የጠቀስኳቸው የተለያዩ ብሔር ብሔረሰቦችን በዓላትን ግፋታን ጨምሮ ማለት ነው ብንጠቀማቸው ከውጭ የሚመጡ ወይም እንደ አማራጭ ሰላም ለማምጣት ከውጭ የሚመጡ ሀሳቦችን ለመከላከል በጣም ጉልበት አላቸው። ይህንን ድንቅ ባህላዊ እሴትም ዘመን ባመጣሽ የምዕራባውያን ባህል እንዳይበረዝም ጥንቃቄ ማድረግ እንደሚያሻም ጠቁመዋል።